በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምረትና ቸርነቱን አብዝቶልን ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ ያልተለየን የሁላችን አባት የሁላችን ጌታ የሁላችን መድኃኒት የድንግል ማርያም አንድያ ልጇ ቸሮ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። ረረተ ህሊና ረረተ ልቦና ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት የሁላችን እመቤት ንጽሕተ ንጹሓን ቅድስተ ቅዱሳን ድንግል ማርያምም ትንሣኤዋን እርገቷን ለማየት ዘወትር ከሁላችንም ያልተለየው ቃል ኪዳኗና ምልጃዋ አብሮን ነውና ስሟ የከበረ የተመሰገነ ይሁን። በድጋሚ እንኳን ለመብርሃን ትንሣኤና እርገት በሰላም በጤና ጠብቆ አደረሰን። የዘንድሮንም ዓመት እንግዲህ የዘመነ ዮሐንስ መሰናበቻ የ2016 ዓመተ ምሕረት የፍልሰታን ጾም እንግዲህ ጨርሰን ትንሣኤውን እርገቷን ለማየት አብቅቶናል። ይህኑ በተመለከተ በክፍል አንድ ወደ እናንተ ያደረስነው መርሃ ግብር አለ። ሁለተኛውን ክፍልና የእመቤታችን የቅድስት ድንግል ማርያምን የትንሣኤዋን ነገር ከልጇ ጋር በማነጻጸር የምናየውን ቀጣዩን ነው ለዛሬ በክፍል 11 ይዘን የተመለስ ነው። የቀደሙት በ10 ክፍሎች ያየናቸው መርሃ ግብሮቻችን በሙሉ በተለያየ ርዕሰ ጉዳይም ቢሆን ሁሉም የእመቤታችንን ጉዳይ የሚያጠይቁ ናቸው። ለዛሬ ጠቅለል አድርገን የትንሣኤዋን ነገር የምንከታተልበትን ሌላውን ነው እንግዲህ እርሱ በቸርነቱ በልባችን ጽላት ይጽፍልን ዘንድ ደጅ እየጠና ነው የምንከታተለው። ማህደረ ተዋህዶን ነው ማድመጥ የጀመር ነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን እርሱ እንደረዳን መጠን ወደ ልባችንም አድርሶልን ለህይወት፣ ለፍሬ፣ ለበረከት፣ ለመለወጥ፣ ለጽናት፣ ለመጽናናት በዚች በነጻች በጎላች በተረዳች አንዳችም ነቅ በሌለባት በተዋህዶ እምነታችን እንድንጸና የሚያሳስበንን መልእክቶችን የምናደምጥበት መንፈሳዊ አገልግሎታችን ነው። ሰፋ ወዳለው ወደ እመቤታችን ወደ ንጽሕተ ንጹሓን ወደ ቅድስተ ቅዱሳን ወደ ድንግል ማርያም የትንሣኤና የእርገቷን ጉዳይ ወደምናጠናበት ከልጇም ጋራ ትንሣኤና እርገቷ እንደ ልጇ ትንሣኤ ነው ሲባል ምን ማለት እንደሆነም ወደምናይበት መርሃ ግብራችን ከመሄዳችን በፊት ለሁላችንም እንደው የበለጠ መጽሐፍት መቼስ የሚነግሩን እጅግ በጣም በርካታ ነውና በተለየ መልኩ ደግሞ የበዓላትን ነገር የቅዱሳኑን፣ የጻድቃኑን፣ የሰማዕታቱን እሱ አምላካችን የጠራቸውን፣ ያከበራቸውን፣ ያጸደቃቸውን ራሱ ባለቤቱ የሚከብርበትን እናቱም መብርሃንንም ደግሞ በዓላቶቿን የምንጠቁምበትን ብቻ በአጠቃላይ ከመስከረም እስከ መስከረም መጽሐፈ ስንክሳር በሚል ቤተክርስቲያናችን የምትጠቀምበትን በቅድስት ቤተክርስቲያናችንን በየቀኑ የሚነበበውን ይህንን መጽሐፍ መሰረት አድርገን ነሐሴ 16ን የእመቤታችን የቅድስት ድንግል ማርያምን መታሰቢያዋ የሚደረግበትን በዓል የሚነግረንን እናስቀድምና ወደ ሌሎቹ እንግዲህ መርሃ ግብሮቻችን እናመራለን። እንዲህ ይላል መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 በዚች ቀን አምላክን የወለደች የእመቤታችን ድንግል ማርያም ሥጋዋ ወደ ሰማይ ያረገበት መታሰቢያዋ ሆነ። ከረፍቷም በኋላ ከእርሳቸው ስለ መለየቷ ሐዋርያት ፈጽሞ እያዘኑ ነበር። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ተገለጠላቸው። እርሷን በሥጋ ያዩ ዘንድ እንዳላቸውም ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛው ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ሥጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ሥጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱን ሥጋ ታወጪ ዘንድ እግዚአብሔር አዞሻ ላሏት፣ ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ሥጋዋ ወጣ። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜም በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና መሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው።
ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚህም በኋላ ያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ ልባችሁም ደስ ሊለው ይገባዋል አላቸው። ይህንንም ብሎ ከርሳቸው ዘንድ ወደ ሰማያት አረገ። ሐዋርያትም ዓመት ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው፣ አምላክን የወለደች የእመቤታችንን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ፣ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችንን ኢየሱስ ክርስቶስን እንለምነው፣ በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን። በዚያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛው ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ማርያምንም አዩዋት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። በልባቸውም እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ሥጋውና ደሙ ላይ ሰራኤ ካህን ሆነ። እስጢፋኖስም አዘጋጀ። ዮሐንስም በመፍራት ቆሞ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በዚያን ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ ብሎ ተናገራት፣ በዚች ቀን የሆነ የእርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ ተጠብቆም በዚች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ፣ የእሳትን ስቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ ለሚመጸውት ቸርነቴ ትገናኘዋለች። ይህም ስጋሽ ወደ ሰማይ ያረገበት ነው። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮዎቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ሥራዎችን አዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ተማልዳለችና ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በንጽሕት ቅድስት ድንግል ማርያም አማላጅነት ይማረን። በረከቷም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ጋር ሐዋርያት ከሰበሰቧት ከቅድስት ቤተ ክርስቲያን ልጆች ከሁላችን ጋር ይኑር ለዘላለሙ አሜን። በዚህ መልኩ መጽሐፈ ስንክሳር የነሐሴ 16ን የትንሣኤዋን የእርገቷን ነገር ይነግረናል። በዚችም ዕለት ይላል ዳግመኛ የሰማዕታት አለቃ የቅዱስ ጊዮርጊስ ስጋው ከፋርስ አገር ወደ አገሩ ልዳ በክብር የፈለሰበት ነው። የስጋውን ፍልሰት ከእመቤታችን ድንግል ማርያም የስጋ ፍልሰት ጋር አንድ ሆኗልና፣ ስለዚህም እርሷን መውደዱን የሚያውቁ ስዕሉን ከስዕሉ አጠገብ ይስላሉ። በስሙ ለሚማጸኑ የድህነት ወደብ ይሆን ዘንድ ለእግዚአብሔር ምስጋና ይሁን። በኃያሉ ተጋዳይ በጊዮርጊስም ጸሎት በእኛ ላይ ምሕረት፣ ይቅርታ፣ ቸርነት ይሁን ለዘላለሙ አሜን። በዚችም ቀን የሶርያ መስፍን ጊጋር በሰማዕትነት ሞተ። ሰማዕት የሆነበትም ምክንያት ጌታችን ከእመቤታችን ከእናቱ ከድንግል ማርያም ጋር በተሰደደ ጊዜ በሊባኖስ ተራራ ሳለ ሄሮድስ ሰምቶ ከበው ይዘው ይገሏቸው ዘንድ ጭፍሮቹን ላከ። ጊጋርም ጭፍሮች እንዳያገኟቸው አሸሻቸው። ስለዚህም ሄሮድስ ተቆጣ። ጊጋርንም ይዞ ጽኑ ስቃይን አሰቃየው። ሕዋሳቱንም ሁሉ ቆራረጠ። ከዚህም በኋላ የክብረ ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ቃል ኪዳን ሰጠው። ከዚህም በኋላ ራሱን በሰይፍ ቆረጡት። በሶስት አኪሎችም ተጋረደ። ሶስት አኪላትን ተቀዳጀ። ለእግዚአብሔር ምስጋና ይሁን። እኛንም በአማላጅነቱ ይማረን። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ የነሐሴ 16 ከእመቤታችን መታሰቢያ ሌላ እነዚህም ሌሎች ቅዱሳን የሚታሰቡበት እንደሆነ እንድናጠይቅ እንድንሰማው ነው።
አጠር ባለ መልኩ ይሄንኑ ወደ እናንተ ያደረስነው። አሁን ሰፋ ወዳለውና ለሁላችን በእውነት ህይወት በረከት እንዲሆነን ቅዱስ ቤተክርስቲያናችን የምታስተምረውን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ተብሎ ይነገርለታልና ያ ከምን የመጣ ነው የሚለውና የእሷና የልጇ ትንሣኤ በንጽጽር የምናይበትን ቀጣዩን መልእክታችንን ነው። እርሱ የቃሉ ባለቤት ሚስጥሩን ይግለጽልንና የምንከታተለው ማርያም አረገች አረገች ወደ ገነት ማርያም አረገች አረገች ወደ ገነት የሰማይ መላእክት በደስታ እያጀዋት አረገች ወደ ገነት የሰማይ መላእክት በደስታ እያጀዋት አረገች ወደ ገነት ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ሲባል ምን ማለት ነው? በተአምረ ማርያም መቅድም ላይ ስለ እመቤታችን ቅድስት ድንግል ማርያም ትንሣኤ እርገትም የሚገልጽ ቃል አለ። በዚሁ ኃይለ ቃል በዓሏን ከ16 ጀምሮ እስከ 21 ድረስ ከነሐሴ 16 እስከ ነሐሴ 21 መሆኑ ነው። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ አድርገው ያክብሩ ይላል። ከመ ትንሣኤ ወልዳ ሲል ምን ማለት እንደሆነ ብትገልጹልን የሚል በጥያቄ መልስ የቀረበ ነው። ምላሹን እንዲናደምጣለን። በመቅድመ ተአምረ ማርያም እንደተገለጸው አባ ሚካኤልና አባ ገብርኤል የተባሉ ሊቃነ ጳጳሳት 33ቱ በዓላቶቿን እንደ እሁድ ሰንበት እንድናከብር ካዘዙና ከደነገጉ በኋላ የትንሣኤዋና የእርገቷን በዓል በነሐሴ በ16 ሥጋዋ የፈለሰበት ነው። ከ16 ጀምረው እስከ 21 ድረስ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ በማለት ሥርዓት ሰርተዋል። ከዚህ ኃይለ ቃልም ውስጥ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ሲል ምን ለማለት እንደሆነ እንመልከት። ከመ ትንሣኤ ወልዳ ሲል ከመ የሚለው ቃል ትርጉሙ እንደ ማለት ሲሆን ከመ ወይም እንደ የሚለው አገባባዊ ትርጉም በመጽሐፍ ቅዱስ እጅግ ብዙ ቦታ ካላቸው አገባቦች አንዱ ነው ማለት እንችላለን። በዚህም የከመን አገባብ እንደሚከተለው እንመልከት። ከመ መመሳሰልን እንጂ ፍጹም አንድ መሆንን አይገልጽም። ከመ የሚለው አገባብ መመሳሰልን አንዳንዴ ደግሞ ኃይለ ቃሉን ለማጉላት በአጽንኦት ክብር ለመስጠት ያገለግላል። ይህን ለመረዳት ከመጽሐፍት እንመልከት። እግዚኦ መኑ ከማከ፣ አቤቱ እንዳንተ ያለ ማን ነው? መዝሙር 82። ቅድስት ሐናም በጸለየችው ጸሎት ይህን መሰል ኃይለ ቃል ተመዝግቧል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና አንደኛ ሳሙኤል ምዕራፍ 2 ቁጥር 2። ከነዚህ ሁለት ጥቅሶች የከመን ትርጉም ስንመለከት እግዚአብሔርን በምንም በምን የሚመስለው የሚተካከለው እንደሌለ የሚገልጡ ናቸው። እንደኔ ያለ ማን ነው እንዲል ኢሳይያስ 44። ሁለተኛው ከመ መመሳሰልን እንደሚገልጽ ሁሉ ማነጻጸሪያም ነው። ወደ ሰማይ ተመልከቱ፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጥር፣ ዘርህ እንደዚህ ይሆናል ብሎ ዘፍጥረት ምዕራፍ 15 ቁጥር 5 ላይ ያለውን ቃል መነሻ ያደርግና ከመ በዚህ ጥቅስ የአብርሃምን የዘሩን ብዛት በአንጻራዊነት የሚያመለክት እንጂ የአብርሃም ልጆች እንደ ሰማይ ኮከብ እንደ ምድር አሸዋ በብዛት እኩል ይሆናሉ ለማለት እንዳልሆነ እናስተውላለን። በቅዱስ ወንጌል ተጽፈው የምናገኛቸውን ሁለቱን የከመን ትርጉሞች ስናይ ነገሩ ግልጽ ይሆንልናል። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ይላል ማቴዎስ 23 ቁጥር 20። እንደ መላእክት ይሆናሉ ሲል ከትንሣኤ በኋላ ሰው መላእክትን መስሎ ምግቡ ምስጋናው፣ ምስጋናው ደግሞ ምግቡ ሆኖለት ቅዱስ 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 ብሎ እያመሰገነ የሚኖር መሆኑን ለመግለጽ ነው። ከትንሣኤ በኋላ መሞት፣ መታመም፣ መራብ፣ መጠማት፣ ማዘን፣ መተከዝ እነዚህን የመሰሉ በምድር ሲያደርጋቸው የነበሩ የሥጋ ገንዘቦች ጠፍተዋል ወይም ጠፍተውለት ያለ ድካም በማመስገን ስለሚመስል እንጂ። ጠባቆችም እርሱን ከመፍራት የተነሳ እንደ ሞቱ እንደ በድን ሆኑ ማቴዎስ 28 ቁጥር 3። በዚህም የምንመለከተው የከመ ትርጉም ይህንኑ የሚያጎላ ነው። በድን ማለት የሞተ ሥጋው ከነፍሱ የተለየ ሙቀት ልምላሜ የሌለው ሕይወቱ ያለፈች ማለት ነው። ታዲያ ከላይ ያየናቸው የሞቱ ነፍስ የተለያቸው ማለት ነውን? አይደለም። ጌታችን ሲነሳ ከድንጋጤያቸው ብዛት ምንም ያልሰሙ
ያላዩ እንኳንስ መቃብሩን ሊጠብቁ በአካባቢው ሆነውን ማወቅ አለመቻላቸውን ነው የሚያሳየን። ሌሎችም ይህን መሰል የከመትርጉም በልዩ ልዩ መልኩ የሚያስረዱ ብዙ ጥቅሶች ከቅዱሳት መጽሐፍት እናገኛለን። ከመትንሳኤ ወልዳ ነው መነሻችን እንደ ልጇ ትንሳኤ። ሶስተኛው ከመ ሁኔታንም ይገልጻል። እግዚአብሔርም የፈጠረው ፍጥረት መልካም እንደሆነ አየ። ዘፍጥረት ምዕራፍ 1 ቁጥር 4። ይህም ማለት እግዚአብሔር የፈጠረው ፍጥረት በሙሉ መልካም እንደሆነ የሚነቀፍ እንደሌለበት የሚያስረዳ ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 20 ላይ ያለውንም ኃይለ ቃልም ስናየው ለአዳም ግን እንደርሱ ያለ ረዳት አልተገኘለትም ይላል። ይህም የሚያስገነዝበን አዳም በሁኔታ በጠባይ በመልክ በገጽ የሚመስል ሌላ ፍጡር አለመኖሩን ነው። ከዚህም በተጨማሪ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች የሚለውን ደግሞ እጸ በለስ ምን ያህል ለዓይን የምታስጎመጅ እንጨት እንደነበረች ሁኔታዋን ይገልጻል። በአራተኛ ከመ ወይም እንደ የሚለውን አንዳንዴ ትንቢትን ምጸትን የሚገልጽባቸው ሁኔታዎች አሉ። ለምሳሌ አዳም ክፉውንና መልካሙን ለማወቅ ከኛ እንዳንዱ ሆነ የሚለው ቃል ዘፍጥረት ምዕራፍ 3 ቁጥር 22 በኋላ ዘመን ከሶስቱ አካላት አንዱ እግዚአብሔር ወልድ የአዳምን ሥጋ ተዋህዶ ሰው በሚሆን ጊዜ አዳም የተመኘውን አምላክነት እንደሚያገኝ የተነገረ ትንቢት ቢሆንም ለጊዜው ግን አዳም እጸ በለስን አምላክነትን ሽቶ በመብላቱ ተመኝቶ መቅረቱ በምጸት መልክ ያሳየናል። ከዚህ በተጨማሪም አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እንደ መልከ ጼዴቅ ሥርዓት አንተ የዘላለም ካህን ነህ። መዝሙር 100 ቁጥር 4 ከመ መቃብር ክሱት ጎራኢቶሙ ጉሮሯቸው እንደ ተከፈተ መቃብር ነው። መዝሙር 13 እንዲህ ሲል የሰው አፍ መቃብርን ያህላል ማለት አይደለም፣ በአንጻሩ የሰዎችን ነገረኛነት የክፋታቸውን ብዛት ለመግለጽ እንጂ። በቁጥር 7 ላይም ሕዝቤን እንደ እንጀራ የሚበሉ ይላል። ይህም ሕዝቡ እንደ እንጀራ የሚበላ ሆኖ ሳይሆን በየጊዜው የነበሩ ሰዎች በሕዝቡ ላይ ያደረሱትን መከራ ጽናት የሚገልጽ ነው። ስለዚህ የከመ ወይም እንደ አገባብ በየአቅጣጫው ብናየው ብዙ ሁኔታዎችን የሚያመለክት መሆኑን እንረዳለን። በዚህም መሰረት ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ስንል የእመቤታችን ትንሣኤ ከጌታ ትንሣኤ ጋር ተመሳሳይነት ያለው መሆኑን የሚያስገነዝብ መሆኑን ልብ ይሏል። ይህንም ምስጢር እንደሚከተለው እንመልከተው። የእመቤታችን ትንሣኤ እርገት ልዩ የሆነበት ምስጢር፣ በመጽሐፍ ቅዱስ ትምህርት መሠረት ትንሣኤ ጊዜያዊና ዘላለማዊ በመባል ይታወቃል። ጊዜያዊ ትንሣኤ የሚባለው የእግዚአብሔር ካህሊነት የሚገለጽበት ተአምራዊ ሥራ በተወሰኑ ሰዎች ላይ ይፈጸምና ዳግም ሞትን የሚያስከትል ነው። ለምሳሌ ኤልያስ ያስነሳውን ወልደ መበለት በአንደኛ ነገሥት ምዕራፍ 17 ከቁጥር 8 ጀምሮ ታሪኩን የምናገኝለት ማለት ነው። ኤልያስ ያስነሳውን ወልደ መበለት፣ ኤልሳ ያስነሳውን ሰው ሁለተኛ ነገሥት ምዕራፍ 13 ቁጥር 20፣ ትንሣኤ ወለተ ኢያኢሮስን ማቴዎስ ምዕራፍ 9 ቁጥር 8 ጀምሮ፣ በቅዱስ ጴጥሮስ ጸሎትና ምልጃ የተነሳች ጣቢታን የሐዋርያት ሥራ ምዕራፍ 9 ቁጥር 36፣ ትንሣኤ አልዓዛርን ዮሐንስ ወንጌል ምዕራፍ 11፣ እንዲሁም ጌታችን የተሰቀለ ጊዜ ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ የሚለውንም መጥቀስ ይቻላል። ማቴዎስ ምዕራፍ 27 ከላይ የተገለጹት ለጊዜው ቢነሱም ቆይተው ተመልሰው አርፈዋል። ወደፊት ትንሣኤ ዘጉባኤ ይጠብቃቸዋል። የእመቤታችን የንጽሕት ቅድስት ድንግል ማርያም ትንሣኤ ከዚህ የተለየ ዘላለማዊ የሆነ የክብርና የሕይወት ትንሣኤ ሲሆን ሁለተኛ ሞትን አያስከትልም፣ ትንሣኤ ዘጉባኤንም አይጠብቅም። መድኃኒታችን ኢየሱስ ክርስቶስም የትንሣኤያችን በኩር ሆኖ በሞተ በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሥልጣኑ ተነስቷል። ሁለተኛ ሞት የለበትም። እናቱም እመቤታችንም በልጇ ሥልጣን እንደ ልጇ ትንሣኤ በሦስተኛው ቀን ተነስታ ትንሣኤ ዘጉባኤን ሳትጠብቅ በክብር አድርጋለች። ነሐሴ 16 ቀን የሚነበበው ስንክሳርን ይመለከቷል። እንዲሁም በመጽሐፍ ቅዱስ ከኃይል ታቦት ጋር ወደ ረፍት ተነሳ እንዲል ሁለተኛ ዜና ምዕራፍ 6 እንዲሁም መዝሙር 131 ቁጥር 8 እንደዚህ ያለውን ትንሣኤ ከእርሷ በቀር ሌሎች ቅዱሳን ወይም ነቢያትና ሐዋርያት አላገኙትም። በዚህም ሁኔታ የቅድስት ድንግል ማርያም ትንሣኤ ከማናቸውም ትንሣኤ ልዩ ሆኖ እናገኘዋለን። ይህም ትንሣኤ ዘላለማዊ ከዳግም ሞት ነፃ የሆነ ትንሣኤ ነው።
ይህም ከጌታ ትንሣኤ ጋር ይመሳሰላልና እንደ ልጇ ትንሣኤ አድርገው ያክብሩ አለን። ሌላው እንደ ልጇ ትንሣኤ አድርገው ያክብሩ ሲል በጌታችን የትንሣኤ ወቅት የሚዘመረው መዝሙር፣ የሚቆመው ማህሌት፣ የሚደረሰው ስብሐተ እግዚአብሔር፣ የሚነበቡት ምንባባት ሁሉ ትንሣኤውን የሚገልጡ፣ በእርገቱም ወቅት የሚደረሱት እንደዚሁ እርገቱን የሚያወሱ ናቸው። በእመቤታችን የትንሣኤውና የእርገቷ ሰሞንም ይህንኑ ትንሣኤዋና እርገቷን የሚያወሳ መዝሙር ይዘመራል፣ ማህሌት ይቆማል፣ ዜና ትንሣኤዋና ዜና እርገቷ ለምእመናን ይታወጃል። እንደ ልጇ ትንሣኤ አድርገው ያክብሩ ማለት ይህ ነው። የእመቤታችን እርገትም በመጽሐፍ ቅዱስ ከተገለጸው ከእነ ሄኖክና ኤልያስ እርገት የተለየ ነው። ሄኖክ ወደ ሰማይ ያረገው በምድር ሳለ እግዚአብሔርን በእምነቱና በመልካም ሥራው ስላስደሰተና በሥራውም ቅዱስ ሆኖ ስለተገኘ ሞትን እንዳያረገ ዕብራውያን 11 ቁጥር 5 ነቢዩ ኤልያስም በእሳት ሰረገላ ተነጥቋል። ሁለተኛ ነገሥት ምዕራፍ 2 ቁጥር 10 ሄኖክና ኤልያስ ቢያርጉ እንዲሁ ሳይሞቱ ነው። ድንግል ማርያም ግን ሞት ድል ከተነሳ በኋላ ነው ያረገችው። ሄኖክና ኤልያስ ቢያርጉ እርገታቸው ሞት አለበት። በሐሳዊ መሲህ ዘመን በአካል ተገልጸው በርትዕት ሃይማኖት ክርስቲያኖች እንዲጸኑ በማስተማር የኢየሱስ ክርስቶስን የባሕሪ አምላክነት የሐሳዊ መሲህን ስሑትነትን መስክረው ሰማዕትነትን ተቀብለው በሥጋ ይሞታሉና የእመቤታችን እርገት ሁለተኛ ሞት አያስከትልም። ሄኖክ ቢያርግ ሄዶ የገባው ገነት ነው። ኤልያስ ቢያርግ ሄዶ የገባው ብሔረ ሕያዋን ነው። እመቤታችን ግን ብታርግም ሄዳ የገባችው መንግሥተ ሰማይ ነው። ስለዚህ ከነ ሄኖክና ኤልያስ እርገት የድንግል ማርያም እርገት ልዩ ነው። ቅዱስ ያሬድም እርገቷን በዜማው እመቤታችን በክብር ወደ ሰማይ አረገች ሲል ዘምሯል። እንግዲህ እኛም በቅድስት ድንግል ማርያም ተማጽነን በልጇ በኢየሱስ ክርስቶስ አምነን የድንግል ማርያምን ትንሣኤዋን እርገቷን እያከበርን መጽሐፍ ቅዱስ የመሰከረላትን ቃል ይዘን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ተነሳች አረገች በማለት አምነን ስንመሰክር እኖራለን። ትንሣኤና ሕይወት እኔ ነኝ ሲል ተስፋ የሰጠን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ትንሣኤ አሁንም በረከትና ጸጋ እንዲያሳትፈን ፈቃዱ ይሁንልን። እስካሁን የተነጋገርንበትን ደግሞ የበለጠ ጠቅለል አድርጎ የሚነግረን ቀጣዩ መልእክታችን ነው። እንግዲህ እንደ የሚለው አገባብ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ስለሚል መመሳሰልን ስለሚገልጽ እንደ የሚለው ኃይለ ቃሉን ለማጉላትና በአጽንኦት ክብርን ለመስጠት ያገለግላል። ለምሳሌ አበበ እንደ ከበደ ጎበዝ ተማሪ ነው ብንል የአበበ ጉብዝና የከበደን ያህላል ይመስላል ማለት ነው። ምንም እንኳ ምሳሌ ዘያጽጽ ከሚመሰልለት ነገር የሚያንስ ቢሆንም የእመቤታችን ትንሣኤ ከጌታችን ትንሣኤ ጋር ተመሳሳይነት ያለው መሆኑንም እንደሚያስገነዝብ ልብ ብሏል። በመሆኑም የእመቤታችን ትንሣኤ ከልጇ ትንሣኤ ጋር የሚመሳሰልበት ምንድን ነው ቢሉ፣ አንደኛ የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው በመቃብር ሦስት መዓልት ሦስት ሌሊት ቆይቶ እንደተነሳ የእመቤታችን የቅድስት ድንግል ማርያም ሥጋ ሐዋርያት ተቀበሯት በኋላ ሦስት መዓልትና ሦስት ሌሊት በመቃብር ቆይታ ተነስታለች። ሁለተኛ ጌታችን ከሙታን ተለይቶ ሲነሳ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኅቱም መቃብር እንደተነሳ ባልተከፈተ በዝግ መቃብር ማለት ነው እንደተነሳ እመቤታችንም እንዲሁ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትል በኅቱም መቃብር ተነስታለች። ሦስተኛ ጌታችን ሦስት ሌሊትና መዓልት በከርሰ መቃብር ሲቆይ ሥጋውን ሙስና መቃብር እንዳላገኘ ሁሉ እመቤታችንም ሦስት መዓልትና ሦስት ሌሊት በከርሰ መቃብር ስትቆይ ሥጋዋን ሙስና መቃብር ሳያገኘው ተነስታለች። አራተኛ ጌታችን ትንሣኤ ዘጉባኤን ሳይጠብቅ ዳግመኛ ሞት በማያስከትል በአዲስ ሥጋ እንደተነሳ ሁሉ እመቤታችንም ትንሣኤ ዘጉባኤን ሳትጠብቅ ዳግመኛ ሞት በሌለበት በአዲስ ኪዳን ተነስታለች ወይም በአዲስ ሥጋ ተነስታለች። እንዲሁም ጌታችን ወደ ሰማይ ያረገው ሞትን ድል ነስቶ ነው። እነ ሄኖክና ኤልያስ ሲያረጉ ሞተው ተነስተው ሳይሆን እንዲሁ ሳይሞቱ ነው። እመቤታችን ግን ያረገችው በልጇ በኢየሱስ ክርስቶስ ሞትና ትንሣኤ ሞት ድል ከተነሳ በኋላ ሞታ በመነሳት ነው። ደግሞም ሄኖክና ኤልያስ ቢያርጉ እርገታቸው ሞት አለበት። መሬታዊ ባሕሪ ካለው ፍጥረት ሞትን የማያይ የማይታመምና የማይለወጥ የለምና። ሆኖም ግን ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ። ከሰው ሁሉ ምስኪኖች ይህ ምስጢር ተሰውሮባቸው ዛሬ እንብላ እንጠጣ ነገ እንሞታለን በሚል ብቻ እምነታቸውን የወሰኑ ናቸው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ሄኖክ ወደ ሰማይ ያረገው በምድራዊ ሕይወቱ እግዚአብሔርን ደስ ስላሰኘው ቅዱስ ሆኖ ስለተገኘ ነው።
ሄኖክ ሞትን እንዳይ በእምነት ተወሰደ እግዚአብሔርም ስለወሰደው አልተገኘም ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና እንዲደብራውያን 11 ይሁን እንጂ ሄኖክና መሰሎቹ በሐሳዊ መሲህ ዘመን በአካል ተገኝተው በርትት ሃይማኖት ክርስቲያኖች እንዲጸኑ የጌታችንን የባህሪ አምላክነት በመመስከርና የመሲሁን ስሁትነት በመግለጽ በሰማዕትነት ይሞታሉ። ያም ብቻ ሳይሆን ሄኖክና ኤልያስ ቢያርጉም የገቡት ብሔረ ሕያዋን ነው። እመቤታችን ግን ብታርግ የገባቸው መንግሥተ ሰማይ ነው። ስለዚህ ትንሣኤውም ሆነ እርገቷ እንደ ልጇ መሆኑን እናምናለን። የጌታችንና የእመቤታችን ምስጢረ ትንሣኤ ሲነጻጸር ከላይ እንዳየናቸው ነጥቦች ይመሳሰላል ቢባልም የሚለያይበትም መሠረታዊ ምክንያት አለው። የመጀመሪያው ጌታችን ከመቃብር የተነሳው በራሱ ሥልጣን መሆኑ ነው። በቅዱሳት መጻሕፍት ውስጥ አልፎ አልፎ እግዚአብሔር አስነሳው የሚል ቃል ይገኛል። የሐዋርያት ሥራ ምዕራፍ 2 ቁጥር 32፣ የሐዋርያት ሥራ ምዕራፍ 3 ቁጥር 15፣ ሮሜ ምዕራፍ 4 ቁጥር 24፣ ሮሜ ምዕራፍ 10 ቁጥር 9 እና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 15። ምክንያቱ ደግሞ ማለትም አምላካችን ኢየሱስ ክርስቶስን እግዚአብሔር አስነሳው ለሚለው ቅድስት ሥላሴ በሥልጣን አንድ መሆናቸው ለማሳወቅ ነው እንጂ ጌታችን እንደ ፍጡር አስነሽ የሚሻ ሆኖ አይደለም። ራሱ ባለቤቱ ይህን ቤተ መቅደስ አፍርሶት በሶስት ቀንም አነሳዋለሁ ብሏልና ዮሐንስ ወንጌል ምዕራፍ 2 ቁጥር 19፣ እንዲሁም ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ ስለዚህ አብ ይወደኛል እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ለአኖራት ሥልጣን አለኝ ደግሞም ላስነሳት ሥልጣን አለኝ ብሏል ዮሐንስ ወንጌል ምዕራፍ 10 ቁጥር 17። ስለዚህ ጌታችን በራሱ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድና ሥልጣን ከሙታን ተነሳ። እመቤታችን ቅድስት ድንግል ማርያም ግን የሚያለያያቸው ነገር ምንድን ነው ለሚለው ጉዳያችን ከሙታን ተለይታ የተነሳችው በራሷ ሥልጣን ሳይሆን በልጇ በወዳጇ በፈጣሪዋ በአምላኳ በኢየሱስ ክርስቶስ ሥልጣን ነው። ስለዚህም አስነሽ አስፈልጓታል። ጌታችን በኩረ ትንሣኤ በመሆኑ ከእርሱ በኋላ ለሚነሱ ሁሉ እርሱ ወይም የሚነሱ ሁሉ ማለት ነው እርሱን አብነት አድርገው በእርሱ ሥልጣን ይነሳሉ። እመቤታችን ግን ከጌታችን ቀጥላ ልጇን ወዳጇን ኢየሱስ ክርስቶስን አብነት አድርጋ ተነስታለች። ሌላው የእመቤታችን ምስጢረ ትንሣኤ ከትንሣኤ ዘጉባኤ በፊት ከሰው ልጆች ሁሉ ቀድማ መነሳቷ ነው። ለዚህም ራሱን የቻለ ሰፊ ምክንያትና ትንታኔ ያለው ሲሆን ለአብነት ያህል ሁለቱን እንመልከት። የመጀመሪያው ትንቢቱ ይፈጸም ዘንድ ነው። ጥበበኛው ሶሎሞን ከመዝሙራት ሁሉ በሚበልጠው መዝሙሩ ላይ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ በዓለት ንቃቃትና በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽ መልካም ፊትሽም ያማረ ነውና ብሏል። መኃልይ ምዕራፍ 2 ቁጥር 14። አባቱ ዳዊት ደግሞ ከላይ እንዳየነው ተንስ እግዚኦ ውስተ ረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ብሎ ነበር። መዝሙር 131። አቤቱ ክርስቶስ ሆይ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድረህ መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል በህቱም መቃብር በራስህ በአባትህና በሕይወትህ ሥልጣን ከሙታን ተለይተህ ለምእመናን ትንሣኤ እርገትን ወደምትሰጥበት ወደ መንግሥተ ሰማያት ተነሳ። አንተ ብቻህን አይደለም፣ የመቅደስ ታቦት ማለትም የሰውነትህ ማደሪያ ከሥጋዋ ሥጋ ከነፍሷ ነፍስን ተዋህደህ ፍጹም ሰው ሆነህ 9 ወር ከ5 ቀን አንተ ጽላት ማኅፀኗን ታቦት አድርገህ ያደርክባት ቅድስት እናት ድንግል ማርያም ሌሎች በጊዜው ጊዜ በትንሣኤ ዘጉባኤ እንደሚነሱት ማለትም መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል በህቱም መቃብር በአንተ ሥልጣን ትነሳ ማለት ነው። ስለዚህ ትንቢቱ ይፈጸም ዘንድ ከጌታችን ቀጥላ ዳግም ምጽአትን ሳትጠብቅ ተነስታለች። ሁለተኛው ከትንሣኤ ዘጉባኤ በፊት ከሰው ልጆች ሁሉ ቀድማ የመነሳቷ የአዳም ዘር በሙሉ በዚህ ዓለም ለሠራው ደግም ሆነ ክፉ ሥራ ዋጋውን ለመቀበል በጌታችን ፊት ይቆማል እንቆማለን። ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የሠራውን ብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል እንዲል ሮሜ
ምዕራፍ 14 ቁጥር 10 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 እመቤታችን ግን የፈራጁ አምላክ የኢየሱስ ክርስቶስ እናት በመሆኗ ክብሯም ከፈጣሪ በታች ከፍጡራን በላይ ስለሆነ በልጇ የፍርድ ወንበር ፊት አትቆምም። ስለዚህ እርሷ ለአምላክ እናትነት የተመረጠችና የከበረች ንጽሕተ ንጹሃን ቅድስተ ቅዱሳን እንተ አልባቲ ሙስና ናትና በልጇ የፍርድ ወንበር ፊት መቆም ስለማይገባት ትንሣኤዋ የክርስቶስን ዳግም ምጽአት መጠበቅ አላስፈልገውም። ይልቁንም ክቡር ዳዊት በመዝሙሩ ላይ ወተቀውም ንግሥት በየማነከ በአልባሰ ወርቅ ውጽፍቶ ህብርት በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች በማለት ፍርድን ለመቀበል ሳይሆን ምሕረትን ለማሰጠት ስለኛ እንደምትማልድ መስክሯል። መዝሙር 44 ቁጥር 9 ከዚህ ባሻገር ደግሞ በትንሣኤ ዘጉባኤ የእርሷ ግብር መነሳት ወይም መቆም ሳይሆን የልጇን ፍርድ ማየትና ማድነቅ መሆኑን ልናስተውል ይገባል። ስለዚህ አሁኑኑ በሃይማኖት በመግባር ጸንተን ጌታችንን በሕግ ባምልኮ ተከትለን እመቤታችንንም ተማጽነን እርሷ ያለችበትን መንግሥተ ሰማያት ለመውረስ ዝግጁ መሆን ይጠበቅብናል። እመቤታችን ንጽሕት ቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ ረዴቷን፣ በረከቷን በአንደበታችን በልቦናችን ልታሳድርብን ፈቃዷ ይሆንልን። አሜን። እንደርሱና አምላካችን ፈቃድ እንግዲህ በሁለት ክፍሎች የእመቤታችን የቅድስት ድንግል ማርያምን ትንሣኤና እርገቷን በተመለከተ ከተለያዩ አቅጣጫዎች ከብዙ በጥቂቱ ከሙሉ በከፊሉ አባቶቻችን ከነገሩን ትምህርቶች እጅግ በጣም ቀንጨብ አድርገን ነው ለመከታተል ይሞክር ነው። መቼም አንድ ሐሳብ ይዘናል ብለን ተስፋ እናደርጋለን። በየጊዜው በየሰዓቱ ቤተክርስቲያናችን የምታስተምረን ትምህርት ሰፊ ስለሆነ ንጽሕት ኦርቶዶክስ ቤተክርስቲያናችን ደግሞ ስንዱ ናትና ለምንናገረው ነገር ሁሉ መጽሐፍ ቅዱስን አብነት አድርጋ ማዕከሏን መድኃኒዓለም ኢየሱስ ክርስቶስን አድርጋ የምትነግረን የምታስተምረን ስለሆነች ይኸው እንግዲህ ያስተማርከንን በልባችን ጽላ ጻፍልን፣ ምስጢሩን አንተ ግለጽልን ብለን እርሱ ባወቀ ይህንን ትምህርት ነግሮናል፣ አስተምሮናል። እንግዲህ እኛም ስለ እመቤታችን ስለ ንጽሕት ቅድስት ድንግል ማርያም ተነግሮ ተዘርዝሮ ተመስጥሮ በእያንዳንዳችን ልቦናም እንደው እናውጣው እንናገረው ብንል ምስክርነት እንኳን ብለን የምንሰጠው እጅግ በጣም በርካታ ጉዳዮች ይኖሩናል። እንደው እንደ አቅማችን በዚህ በሁለት ሳምንት በቆየንበት የፍልሰታ ጾም በየዓመቱን እንዳስለመድን ልናደርሳችሁ የወደድነውን የዘንድሮን ዓመት ደግሞ በዚህ መልኩ ተከታትለናል። ስለ እሷ እንኳን 15 ቀን 16 ቀን አይደለም እድሜያችን ሙሉ ከዚህ ቀደም በተደጋጋሚ እንዳልነው ብንናገር ምንዘልቀውም ባይሆን አሁንም አለፍ አለፍ እያል ከእመቤታችን ንጽሕት ድንግል ማርያም ጋር የተያዙ ጉዳዮችን ማንሳታችንን እንቀጥላለን። ያለ እሷማ ወዴት እንሄዳለን? አምላካችን አሁንም እናቱን እናት አድርጎ ስለሰጠን ተስፋችንን የመስቀል ላይ አደራ እናታችንን ብንዝረከረክ የምታስተካክለንን ብናጎል የምትሞላልንን ብናመር የምታጣፍጥልንን ብናጎብጥ የምታቃናልንን አዛኝት እናቱን ሰጥቶናልና ክብር ምስጋና ለገናና ስምህ ይሁን እያል ማመስገን የሚገባንን ልጇ ወዳጇን እየተማጸን እሷን ደግሞ ልባችን አፍሰን ምሕረት ደግነትን ከልጅ ከወዳጅሽ አምጭልን እያል ይኸው እየተማጸናት ዛሬም ነገም ለዘላለሙም በእናትነት ፍቅሯ ተጠብቀን እንኖራለን። አምላካችን አሁንም ይህንን ጊዜ በሰላም አሳልፎልን ሱባኤውን በሰላም አስፈጽሞ የዘንድሮን ዓመት እንግዲህ የ2016ን ማለት ነው ትንሣኤዋን እርገቷን ለማየት ስላበቃን ክብር ምስጋና ጠርተን ለማንጠግበው ለአማኑኤል ለመድኃኔዓለም ለገናና ስሙ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ሐመር ነሐሴ 2006 ዓመተ ምሕረትና ሐመር ነሐሴ 2004 ዓመተ ምሕረት ታተመው ከነበሩት መጽሔቶች ነው ይህንን እንደ አምላካችን ፈቃድ ወደ እናንተ ያመጣ ነው። በእውነት ይህንን በዚህ መልኩ ጽፈው የሰጡንንም መድኃኔዓለም ኢየሱስ ክርስቶስ የቸርነቱን ሥራ አብዝቶ የሕይወትን ቃል ያሰማልን በዕድሜ በጸጋ ይጠብቅልን። ያው መግቢያችን ስንክሳሩን ቢሆን ማለት ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ በሌላ መርሐ ግብር እንመለሳለን። የእመቤታችንን ትንሣኤ ግን ከነሐሴ 16 እስከ ነሐሴ 21 ቀን ድረስ እንደ ልጇ ትንሣኤ አድርጋችሁ አክብሩ ስለሚለን አሁንም በእናታችን በትንሣኤ ደስታ እስከዚያው ድረስ እየቆየን እናቱን እያመሰገናት ሁልጊዜም እሷ አምላካችን ስለ እሷ ብሎ
እኛንም ሀገራችንን ባይነብረቱ እንዲጠብቅልን ደጉን እንዲያቀርብልን የተባረከ አመት እንዲሰጠን እየተማጸን ነው። ለዛሬ መራ ግብራችንን ተከለል እናደርጋለን። የቅዱሳን አምላክ የድንግል ማርያም አንድያ ልጇ የቀጠሮ ሰዎች ይበለን። አሜን። ይቆየን።